ኪኒን የሚበጠረቀው ሳይጠይቀው ለወሰኝና ስለለሰ ሺሻ ቤት ነው። ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች እንደምናላችሁልኝ ሁሉ ሰላም ሁሉ መልካም ሁሉ ፒስ እኔ በጣም ደህና ነኝ እናንተም በእያላችሁበት ሰላም ሁኑልኝ የሌለ ጉንፋን ይዞኛል ምናምን ዛሬም እናንተ ዘናፈታ ሊያረጉ የሚችሉ ቪዲዮዎችን ይዤላችሁ መጥቻለሁ አብራችሁን ዘናፈታ እንድትሉ ተስፋ አረጋለሁ እንደተለመደው አዲስ ሆናችሁ ካላችሁ ሰብስክራይብ አድርጉ እዚህ ቪዲዮ ላይ ደግሞ በጣም ብዙ ላይክ እንጠብቃለን ባለፈውም ብያችኋለሁ ላይክ ለምን ይጠቅማል ብላችሁ ከመጠይቁኝ ላይክ አድርጉና አስደስቱኝ በተረፈ ደግሞ አስተያየት ወይም ደግሞ ጥያቄ ምናምን ካላችሁ ኮሜንት ላይ ጻፉልኝ ወራ ላብዛባችሁ ቀጥታ ወደ ቪዲዮ እሺ ቤት ውስጥ ምን ላይ ልትቀመጥ ትችላለህ ፍራሽ ለብሮ ፈላይ መቆዩ ፈላይ ረግጠሽ ፍራሽ ከፕላኔታችን ላይ የጠፋውን እንዴት ብላ ታሳይላል ድንግል እሺ ዘይ ብራ እሺ ወላደሉ አይ ያቆም ያረ መናን ደንገል ያልወለደ ደንገል ከፕላኔት የጠፋው እሺ ተው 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 እናቴ አንተዋወቅም አትልፊ ይቅርታ አድርግልኝ አደከምኩሽ እማ እነዚህ ሁሌም ታዝናናናለ በጣም እናመሰግናለን ሰይፉ አንተን አልማዝ ወሃና ይሳማ አበሻ ደስ ይላል እንዳልካቸው ዘነበ ጌታቸው ረዳ ከነሳ በቀደማን ጻነት ወርቀነ አረ ክሬቲቭነት አጨብጭበናል አጨብጭበናል ሄሎ ሄሎ አቤት ሄሎ ተናስተልኝ የኔ ጌታ ተናስተልኝ እግዚአብሔር ማን ነበር የሆነ ሽንት ቤቱን እየሰራው ያለ እዚህ ከስር 5 ሜትር ከ6 ሳንቲ ላይ ስደርስ ሬሳ አገኘው ሬሳ አገኘው 5 ሜትር ከ6 መንፈስ ይወጋ አሁን ይወል ሬሳውን እንዴት ላርገው ይጆ ሊሂድ ወይስ እዚህ ይቀመጥ አላመናደ ለፍትፈልጉ ተጋፍታቸው አብራቹ ኖሩ ቅዱስ ሚሰራቸው ኮል ፕራንኮች በቃ ይገሉኛል ከኛ ጋር ማንድ ቪዲዮ ሰርቶ ነበር ሁለት ቪዲዮ ለቀዋል ኦቨር 1 ሚሊዮን ነው የታየለት እንደውም ቲክቶክ ላይ ፎሎ ማታረውት ካላችሁ እንደውም ፎሎ አርጉት ወደ 100 ምናምን ሺ ፎሎወር አለ በጣም በቃ አዝናኝ ፕራንክ ኮሎች ነው የሚሰራው በዛ ላይ ክሬቲቭ ነው የምር እዛው የሆነ ነገር ሲሳሳት ምናምን ቢሆን የሚያርምበት ነገርና በዛ ላይ ደግሞ አይደጋግምም ሁሌ ኒው ስቶሪ ነው የፈጠረውና በጣም የሚያዝናኝ ነው እስኪ ማን ነው እንዲህ የገጠመው? Hey, come look at this. ና ና ና ና ቀመር ይላል ድንኳን ውስጥ ነው? ሸረ መላፋት በህዝብ ፊት ማዘር የምን ቀሌት ነው እንደዚህ አይነት ጭፈራ? አለቦን ይገፍፉት በቃ እዛው ቁጭ አለች እንደዚህ አይነት ፈኒ ስቶሪ ያላችሁ ኮሜንት ውስጥ እንሳቅ ሃይ ስኩሎቻችን አልተቻሉ ዴይ ምናምን ይተረካል እንደ ጉድ ዛሬ ምንም አልልም ይሄ መኪና የታችታል ኢትዮጵያ ውስጥ ነው ምንም ቦዲ ፓርት የለውም ኢንጂኑ ምናን ያለው ሄልሜት አርጎ ነው የሚነደው ሞተር የሚነዳ ነው ይመስለው ደሙ ተሳቢ ምናን ነገር እኮ ነው ዋት ሞተር የሚነዳ አስመሰለው እኮ አየር እየወሰድክ እንዲህ ነው መንዳት በኢትዮጵያ ውስጥ እሳተ ገሞራ ያለበት ቦታ የት ነው አቡሽ እሳት ያለበትንም ቦታ እንደው አታውቁም? ፍም እሳት ያለበት ቦታ ማለት ነው። አወኩት። ሺሻ ቤት ነው። ሺሻ ቤት ደስ ይላል። አረማመድ ዘገኝ ዘገኝ ምን አይላልሽ? ረላ ሺቻይና ሸፋፋ በስም አም እቺ ነች እኮ የሄደች ነው የመጣች ነው የምትባለው።
እንደዚህ አይነት ነገር አይቻላል ኪ ላይ ገቡም ይገር ቁጭ በል ሰላም ነው ሰላም ስለ አንዳንድ ነገሮች እንድንወራ ፈልጌ ነው እንግዲህ 18 አመት ሞልቷል እና የጉርምስና ለውጦችን እያየህ ነው እና ያንን ተከትለው ስለሚመጡ ስሜቶች እንድንወራ ፈልጌ ነው እሺ ያው እንግዲህ የጉርምስክ ስመጣ ወንድና ሴት አሉ እና ወንድና ሴት በጣም ይዋደዳሉ እና በጣም ሲዋደዱ ይቀራሉ እና በጣም ሲቀራ ማለት መዋደድም አይጠበቅባቸውም ነው ዝም ብሎ ከተመቻቹ ይወጣል ስለዚህ በጣም ይቀራራሉ ከዛ ከተቀራረቡ በኋላ እንትን ያለ ግብረሽ ጋር አው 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 እና ፈጥነው ይዘምን ሰው ለመድኃኒት አይጠቀሙ ማለት ለምን የርግዝና መከላከያ አይጠቀሙ ምንድነው አታውቅም እሺ ናቸው ልጅ ያስረዳዋል እና እስከ 6 ልጅ እስኮል ተጠብቀ ነው የምነግርህ ግን እርግጠኛ ነኝ ይሰራል አዎ ማለት 100% ግን በጣም ብዙ ጊዜ ተጠቅሜበታል ይሰራል በርተብ ውስጥ ይችላል ማን ትችላለህ ኪኒኔው ሰሞኑን ዩኒማኛ ላይ ይወረደበት ነበር አዎ ዩኒማኛ መልስ ሰጥቷል ወጫቹ የጠየቃችሁን ጥያቄዎች አሉ። እና መመለስ ግድ ይላል። አብዛኛው ወጫቹ ዮኒ ማኛ ኪኒኔን ዝማልከው ሰንበታረን ዛሬ መጫውት ይቻላልና ለምን ዝማልከው ይሄ ሰውዬ እኮ ብዙ ለነት ሄዶን ምናምን ሲዘድቡት ይለው መልስ አይሰጥቱ ምነት ሄዲ ሌሎችን ቢሰድቡ ዝማይልም ብሎ ሁላችንም ጋር መጣ የሚል ነገር መጣ አንተ በግድ ዘፋኝ ነኝ ባይ በግድ ግደሉኝ እኔ ዘፈኔ ነኝ ካደ ፈጣሪ ነኝ ካደ ነው ምናምን በለያዙ ልቀቁኝ ነው ያልከው መጀመሪያ እነቴ ዲ ዘፈን አይችልም አልከው ኦኬ የሰው ልጅ እኮ ሌላው ቦታ ላይ በልጦ በስራ ነው የሚያሳየው አ ባይ ባይ ይላል ቆይ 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 መስከባው ቆይ ተረጋጉ ቤተሰብ የሰው ቴዲ አፍሮን በዘፈን በልጧለው በአርት በልጧለው ካል ቴዲ አፍሮን በልጣ ህዝቡ ይፍራል ይሄ ነው እኔ በዘፈን ማቀው ማዲንጎን በልጧለው ካል ዘፍነ ብለጠው ሰው ይሄ በምን አርገ እንዳገናኘኝ አላወኩኝ ምን አርቲስት ነኝ ብዬ ፉንፉን አላልኩ ፉንፉን ይላል ምንም አልኳል ተገናኘው ጠያቂው ነው ተመችቶኛል ይሄ ማብሪያ ማጥፋያ የሚጠይቀው ልጅ ኢስ ፖዚቲቭ ምንም የሚጠይቀውም ነገር የለም እኮ ምንም ሳይጠይቀው ነው ኪኒን የሚበጠረቀው ይበጠረቀው ሳይጠይቀው ምንም እኮ የሚጠይቀው ነገር ይመጣልና ሙዚቃ የሚባል ኢትዮጵያ ላይ የለም ምን ይምጫ ነው ያለው እኔ ብቻ ነኝ እኮ ግጥማቀው እሺ ዘፈን ኪኒኒ አንቺ ነሽ ፈዋሽ ኪኒኒ አንቺ ነሽ አለሽ ይሄ ዘፈን ነው መድኃኒት ፋብሪካ ሚገርም ሪስፖንድ ይመስለኛል እርግጠኛ ነኝ ኪኒኒ ድጋሚ የሆነ ነገር ማለት አይቀርም አልሰማም ከዚህ በኋላ ይሰለቻል ዴቭ ሳክስ በጣም ጠፍቶ ነበር መንግስት ኑ ባልን መስረት ወደ 1 ሚሊዮን የምንጠጋ ዲያስፖራዎች ልንመጣ ተዘጋጅተናል አሰናርተናል ተዘጋጅተናል ነገር ግን ዲያስፖራዎች ስንመጣ ይዘን የምንመጣው ሃርድ ከረንሲ ወይም ዶላር ነው ዳላር ነው ምን ያህል ኢትዮጵያውያን እኛን ለመቀበል ለመከባከብ ተዘጋጅታችኋል ለምሳሌ ጀችን ዘርግተን ማለት ፈጽሞ ማየት ማንችል ሰዎች ነን ቢካዝ ብዙ አመት ውጭ ሀገር ከመኖርም በሉት አሰሳሰባችንም ምናምን ተቀይሮ አስቼንጅድ ሶ አሁን መተን ቆሻሻ መንገድ ላይ ስናይ እንናደዳለን ስለዚህ ፖሊስ ኢትዮጵያውያን ቆሻሻ መንገድ ላይ ባለመጣል ተባበሩ ድመት መንኩሷ አመሏን አትርሳ የሚባለው ኡኖት ኡኖ ሳለ ምግብ ከመግዛት መጠለያ ከመጠቀምና ልብስ ከመልበስ ቀጥሎ አራተኛው መሰረታዊ ኢትዮጵያውያን ፍላጎት ቆሻሻ በየአደባባዩ መጣል ነው ቢሆንም ግን ላንዶር እኛ እቺን ሀገር ብራችንን ረሽተን ችኮቻችንን ፈሽተን እስክንሄድ ድረስ
please ቆሻሻ መንገድ ላይ እንዳትጥ። ምንድን ነው ዲያስፖራዎች አላማ አርጎ የሚመጡት ነገር አለ? ቺኮች በዛ ወሬው ላይ ሁሉ ነገር ላይ ዲያስፖራዎች ቺኮች ሆነ ጨዋታውና ምን ያመለጠኝ ነገር አለ? እሺ ኮሜንቱልን ነባ። አንድ ሬስቶራንቶች ግን ይሄዳቸው ይምር ይሄዳቸው እዚህ ቲክቶክ ላይ ጡት ከመያሳዩን ምንም ማትሻሉ ናቸው እንዴ? አስተናጋጆች ምንድነው መታለብሷቸው? አጭር ቀሚስ በቃ እንዴ? ምግባችሁን ጥሩ አርጉት። መስተንግዷችሁን ቤቱን ጻዳ አርጉ፣ ጻዳ አርጋችሁ ያዙት። ለምንድን ነው በእነሱ ጋላ ተታለን መተን ቁጭ ብለን ስንጠጣ እንድንውል የምታረጋ? ተሳክቶላችሁ አድርገን እኮ ግን አይሆንም፣ እንደዚህ መሆን አይሆንም። ሰው ከቤተሰቡ እንዴ? እኔ ከቤተሰቦች ጋጋብቼ በቃ እንዲሁ እንዳቀረቀርኩ ካየው ሻፉ ይላል ነው ምን? እንዲሁ እንዳቀረቀርኩ ቤተሰቦች እንዲሁ አንድ ቦታ ተቀምጠን ንፍቅ ብለውኝ አይናቸውን እንኳን ሳለ ወጣ። አይና አስተካክሎ የምር አልብሷቸው በትክክል። ደሞ አልብሷቸው በትክክል ይታሰብበት። ቡልጋጫ በግራጫ እንዳታለብሷቸው። ውድ አብሬሎ ኤችዲ ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። እንደተለመደው ወይ ላይክ አጉርፉት፣ ተጨማሪ ማስተያየት ካላችሁ ኮሜንት ላይ ጻፉልኝ። ሰብስክራይብ አላደረጋችሁ ሰብስክራይብ አድርጉ። በሌላ ባሪ ቪዲዮ እስከነገናኝ ሰላማችሁ ይብዛ። የሚያሳችሁ ፈታ በሉ። ቻው።